አበራና ቤተሰቡ በጣም የሚዋደዱ ቤተሰቦች ናቸው። አበራ ታታሪ የመንገድ ሰራተኛ ሲሆን ባለቤቱ ገነት የተመሰከረላት የጤና ባለሙያ ነች። ልጆቻቸው ሜላትና ዳንኤል በጣም ጎበዝ ተማሪዎች ናቸው። ጥናታቸውን ሲጨርሱ ከቤተሰብ ጋር ጊዜ አብረው ያሳልፋሉ። ገነት በትርፍ ጊዜዋ መጽሐፍ ማንበብ ያስደስታታል። አበራ ከወደ አገር ቤት ላሉ ቤተሰቦቹ በመደወል የሀገሩን ሁኔታ ይጠይቃል። መምሸቱ አልቀረም መሸ። አበራና ባለቤቱ ወደ መኝታቸው ሄደው ተኙ። ሲነጋ አበራ ጤና እየተሰማው እንዳልሆነና ገነት ልጆቹን ትምህርት ቤት እርሷ እንድታደርሳቸው ነገራት። ገነት ልጆቹን አድርሳ ስትመለስ አበራ ራሱን ስቶ ወድቆ አገኘችው። በፍጥነት አምቡላንስ ጠርታ ወደ ሕክምና ይዘው ተሄዱ። አበራ በሕክምና ሲረዳ ቆይቶ ሕይወቱ አለፈች። ከአስክሬን ሽኝትና ከቀብር ጋር በተያያዘ ቤተሰቡ ለብዙ ወጪዎች ተዳረገ። ይህ በመሆኑ የቀብሩን ወጪ ለመሸፈን እርዳታ መለመን ተጀመረ። አበራ ደንግጦ ከቅዠቱ ነቃ። ልጆቹንም በደስታ ወደ ትምህርት ቤት አደረሰ። ሲመለስ የኢትዮ ዋስትና የቀብር አገልግሎት ተጠቃሚ ለመሆን ወሰነ። በቀላሉ ከድረገጹ ገባ። በመቀጠል በስተግራ 3 ድርብ ሰረዞች ያሉበትን ተጫነ። ቀጥሎ ፊውነራል ሰርቪስ የሚለውን ነካ። ወደ ቅድመ መመዝገቢያው ሬጅስተር ናው የሚለውን ተጭኖ ተመዘገበ። ከስር ባለው የባንክ አካውንት የቅድመ ክፍያውን ፈጸመ። ክፍያውን የፈጸመበትን ስክሪንሾት አደረገ። ክፍያውን እንዴት እንደፈጸምክ አሳውቅ የሚለውን ሳጥን መረጠ። የከፈለ መሆኑን ለማረጋገጥ ስክሪንሾቱን ቹስ ፋይል የሚለው ላይ አጋራ። ለልጆቹ ጭምር ከፍሎ መሆኑን በጽሑፍ ጠቀሰ። አስፈላጊ ከሆነ በአካል ለመክፈል የሚያስችል የቀጠሮ ማስያዣ እንዳለም አየ፣ ተደነቀ። በመጨረሻም መመዝገቡን እና መክፈሉን ሰሚት ፎርም የሚለውን በመጫን አረጋገጠ።